በዚህ ዙሪያ ተጨማሪ ማብራሪያ ሊሰጡን ባልደረባ ዮሐንስ አሰፋና መሐመድ ንጉስ አብዱ ስቱዲዮ ይገኛሉ። ወደዚያው እናምራ። አመሰግናለሁ ሚስተር። ተመልካቾቻችን እንግዲህ በዚህ ጉዳይ ላይ ተጨማሪ ማብራሪያ ለመስጠት ያክል እዚህ ስቱዲዮ ተገኝተናል። በይበልጥ ደግሞ ጥልቅ ትንታኔ የሚሰጠን ባልደረባችን ዮሐንስ አሰፋ ነው። እንኳን ደህና መጣ። እንኳን ደህና ቆያችሁ። መልካም። እንግዲህ ዛሬ የህዝብ እንደራሴዎች ምክር ቤት የተለያዩ ሹመቶችን አጽድቋል። ከነዚህ ሹመቶች መካከል ደግሞ የውጭ ጉዳይ ሚኒስትር፣ ምክትል ጠቅላይ ሚኒስትር እና የጤና ሚኒስትር ይገኛል። ስለዚህ ደግሞ ከአዲሶቹ ተሿሚዎች ምን ይጠበቃል ወደሚለው ከመሄዳችን በፊት በእነዚህ በሶስቱ ምንም እንኳን ደመቀ መኮንን ምክትል ጠቅላይ ሚኒስትር እና የውጭ ጉዳይ ሚኒስትር ሆኖ ሁለቱን አጣምሮ ቢሰራም ምንም ጉዳዮች ሰሩ ሊያታደሰ እንዲሁም ደግሞ ደመቀ መኮንን ለመነሻነት ያክል ይችን ስ አመሰግናለሁ መሐመድ። ላለፉት ዓመታት እንግዲህ ሁለቱን የሚኒስትርነት ቦታ ይዘው የከረሙት አቶ ደመቀ መኮንን ነበሩ። ምክትል ጠቅላይና የውጭ ጉዳይ ሚኒስትርነቱን የጤና ሚኒስትርነቱን ደግሞ ዶክተር ሊያ ታደሰ ናቸው። ከመጋቢት 3 2012 ዓ ም ጀምሮ ማለት ነው። ከጤና ሚኒስትሯን ጀምር። የጤና ሚኒስትሯ ዶክተር ሊያ ታደሰ መጋቢት 3 በተሾሙ ማግስት ነበር ኮሮና የገባው። መጋቢት 4 42 ነበር አስታውሳለሁ። እና ያ ጊዜ የጭንቅ ሰዓት ነበር። ዓለም አቀፍ ወረርሽኝ ነው። ብዙ ሞት፣ ብዙ ጉዳት አስከትሎ ነበር። እኛም ሀገር ገባ ሲባል በሌላ ሀገር ዜግነት ባለው ሰው በኩል ገባ ሲባል ብዙ ጭንቀት ፈጥሮ ነበር። እሳቸው ጋር የነበረው ጫና ቀላል የሚባል አልነበረም። በመቶ ሺዎች የሚቆጠሩ ሰዎች ይሞታሉ ተብሎ ተገምቶ ነበር፣ በብዙ መልኩ ተገምቶ ነበር። ግን ያ ሳይሆን ቀርቷል። እሳቸውም ከማስተማር አንስቶ እንግዲህ የእጅ መታጠቡን ታስታውሳለህ፣ በየቦታው የምናያቸው ምስሎች የሚሰቀሉትን ታያለህ፣ ሲያስተምሩ ነበር በየቀኑ ማለት በምትችለው መልኩ። የህብረተሰብ ጤና ኢንስቲትዩት እና የጤና ሚኒስቴር አንድ ላይ በመሆን መግለጫ ይሰጡ ነበር። በየዕለቱ የተጠቁትንና የሞቱትን ሰዎች ይፋ ያደርጉ ነበር፣ የጥንቃቄ መልክቶችን የሚያስተላልፉ ነበር። ከዚህ አንጻር በብቃት ተወጥተዋል ማለት ይቻላል የጤና ሚኒስትሯ። ሌላ እርሳቸውን የፈተናቸው ነገር እንግዲህ መጋቢት ላይ ከመጡ በኋላ ከጥቂት ወራት ምናልባት 7-8 ወር በኋላ የሰሜን ኢትዮጵያ ጦርነት ተቀሰቀሰ። ትግራይ ላይ ተቀሰቀሰ፣ ወደ አማራም ወደ አፋርም ተስፋፋ። ያ ማለት ሙሉ በሙሉ የጤና አገልግሎት ተቋረጠ ማለት ነው። ይህ ማለት በፌዴራል እና በተቀረቡ በተለይ በትግራይ ክልል መካከል ያለው ግንኙነት ተቋርጦ ነበር። በዛ መሀል ብዙ ሞት ተከስቷል። ሌላ ምስተ ነው የኦሊሴን ጎሎባሳን ጆን ለፋይናንሽል ታይምስ ሰርቱ መረጃ ብንወስ ወደ 600,000 ገደማ ሰው ህይወቱ አልፎ ነበረ። በመድኃኒት እጥረት፣ በተጣጠነ ምግብ እጥረት የሚሞቱትን ሰዎች ብዙ ነበረ። የመጡበት ሰዓት የጭንቅ ሰዓት ነበረ። ከዚህ አንጻር የሚነሳባቸው ክፍተት የለም ማለት አይደለም፣ ግን በብቃት ተወጥቷል የሚለው ያመዝናል፣ የሚነገርላቸዋል። እርሳቸው ጋር አንድ የሚነሳው ነገር ምንድነው? የምርጫው ጉዳይ እንደምታውቀው ፖለቲካ ጉዳይ የማይገባበት የለም ኢትዮጵያ ውስጥ። የምርጫ 2013 ምር የተራዘመው በአንድ አመት የተራዘመ 2012 ነበር የሚካሄደው። 2013 የተራዘመበት ምክንያት ያው የኮሮና ምክንያት ነበር። ከዛ በኋላ ነው የህገ መንግስት ጉዳዮች አጣሪ ጉባኤ ተብሎ ብዙ ነገር ክርክሮች ተካሂደው የተራዘመው። ከዛ በፊት ግን መረጃ የመጣው ከጤና ሚኒስቴር በኩል ነበረ። ከዛ ወስደውት ነው ማድረግ እንደማይቻል የተወሰነው ማለት ነው። በዚህ ላይ ቅሬታ ያላቸው ወገኖች አሉ፣ ትክክል ናቸው የሚሉ አሉ። ያው ቅሬታ ያላቸው ምንድን ነው? ጥቂት ነበረ የሞተውም የተጠቃውም ሰው በዛ ሰዓት ምርጫ ማካሄድ ይቻል ነበረ። ጤና ሚኒስቴር የሚያደርግ የሚሉ ሰዎች አሉ። ከዚያ ይልቅ ደግሞ በ2013 ምርጫው ሲካሄድ የተጠቃውም የሞተውም ሰው ቁጥር ከዚህ በፊት እንደተናገር ነው የበለጠ ነበር፣ ያኔ ማድረግ ይቻል ነበር የሚል እንደ ቅሬታ የሚያነሱባቸው አሉ። ወደ ምክትል ጠቅላይና ውጭ ጉዳይ ሚኒስትሩ ስናልፍ፣ ምክትል ጠቅላይ ሚኒስትር ኢትዮጵያ ውስጥ እምብዛም ስልጣን የለውም። እንደሚታወቀው ህገ መንግስቱ እንደተደነገገው ጠቅላይ ሚኒስትሩ ከሌለ ተክቶ ይሰራል፣ ጠቅላይ ሚኒስትሩ የሚሰጡትን ስራ ያስፈጽማል የሚለው ይህንን ወደ ጎን አድርገ ነው ውጭ ጉዳይ ላይ እናተኩ ነው አቶ ደመቀ መኮንን ምን ምን አከናወኑ በሚለው ማለት ነው። እሳቸውም የተረከቡት ከአቶ ገዱ አንዳርጋቸው ነው። እንደምታስታውሰው ጥቅምት ጦርነቱ የሰሜን ኢትዮጵያ ጦርነት ከተቀሰቀሰ ከአንዱ ከሁለት ቀን በኋላ ነበር ስልጣን የተሰጣቸው። እርሳቸውም ደርበው ይሰሩት ስለነበር እዚህም ላይ ምን ምን አከናውኗል የሚለውን ለመናገር ያዳግታል የሚለው መላምት ይበዛል። እንደውም ከእርሳቸው ይልቅ ሌሎች በድርድርም የተባበሩት መንግስታት ድርጅትን በመወከልም ሌሎች ባለስልጣናት ነበረ ሲደራደሩ ሲከራከሩ የሚከረሙት ማለት ነው። ለምሳሌ የፕሪቶሪያን ስምምነት ማንሳት ይቻላል። እዛ ላይ ዋነኛ ተደራዳሪ የነበሩት ሬድዋን ሁሴን ናቸው፣ ዛሬ የብሔራዊ መረጃ መድኃኒት ዋና ዳይሬክተር ተደርገው የተሾሙት ማለት ነው። ከዛም ስትል ደግሞ ጌዲዮን ቲሞቴዎስ ነበሩ የፍትህ ሚኒስትሩ።
ከዛም ተሻግረ ደግሞ የታንዛኒያ ዛንዚባር ድርድር ማየት ይችላል። መንግስት ሸሪ ከሚለው ወይም ራሱ የኦሮሞ ነጻነት ሰራዊት ከሚለው ታጣቂ ቡድን ጋር ተወክረው የከሸፉትን ብትመለከት ይሄዱት ሌሎች ሰዎች ናቸው። የተባበሩት መንግስታት ድርጅትም ወደ 13 ወይ 14 ገደማ ጊዜ በሰሜን ኢትዮጵያ ጦርነትና በታላቁ ኢትዮጵያ ህዳሴ ግድብ ድርድር ዙሪያ ኢትዮጵያ አቋም ስታንጸባርቅ የነበረው ዛሬ ውጭ ጉዳይ ሆነ በተሾሙት በታዬ አጽቀሥላሴ በኩል ነበር። ውጭ ጉዳይ ሚኒስትር አልነበረም። እንደውም አሁን በግብጽ በኩል ስታይ ሳሚ አሽኩሪ ብዙ ጊዜ ታያቸዋል። የተባበሩት መንግስታት ይሁን በሌሎች ዓለም አቀፍ ተቋማት ሀገራቸውን ወክለው ሲደራደሩ ሲከራከሩ ታያቸዋል። በኢትዮጵያ በኩል ግን ያ አልተስተዋለም። ከዛ አለፍ ሲል ደግሞ አሁን በአሜሪካ የኢትዮጵያ አምባሳደሩ ስለሺ በቀለ ነበሩ ይህንን ሚና ሲወጡ የነበሩት። ከዚህ አንጻር ብዙ ማለት ምንችል አይመስለኝም። ምክትልና የውጭ ጉዳይ ሚኒስትር ጋር መልካም። ያው እንግዲህ በሌላ ጊዜ ያው በወቅታዊ የምንመጣበት ይሆናል። ግን እዚህ ጋር ዛሬ ከተሾሙት ውስጥ ጠቅላይ ሚኒስትር አብይ ሲናገሩ አድምጠናቸዋል። አምባሳደር ታዬ አጽቀሥላሴ እና ዶክተር መቅደስ ዳባ የብልጽግና ፓርቲ አባል አይደሉም። በሌላ የፖለቲካ ድርጅት ውስጥም ተሳትፎ ስለመኖሩም የተሰማ ነገር እንደሌለም ያው ታይቷል። ባጭሩ ሙያተኞች ናቸው እነዚህ ሁለት ግለሰቦች። ይህም በመንግስት ውስጥ ደግሞ የብልጽግና አባል ሳይሆኑ ሚኒስትር ተደርገው የተሾሙ ሰዎች ቁጥር ወደ 5 ያደርሰዋል ማለት ነው። ስለዚህ በቅድሚያ ከተቃዋሚ ፖለቲካ ፓርቲዎች የተሾሙት 3 ሚኒስትሮች እናንሳና ምን ስራ ከናወኑ የሚለውን ጥቂት ሁኔታ ጥሩ ጥያቄ ያነሳው ማመድ። ምክንያቱም ለማንጸሪያም ይመቸናል። አሁን መስከረም ላይ መስከረም 2014-2013 ምርጫ በተደረገ ማግስት ነበር መንግስት ተመሰረተ። ከዛ በኋላ በማግስቱ መስቀል አደባባይ የተደረገው ዝግጅት በኋላ ነበር ምክር ቤት ጠቅላይ ሚኒስትሩ አቅርበው ያሾማቸው። ሶስቱም ከእርሳቸው ቋንቋ ከተፎካካሪ ወይም ከተቃዋሚ ፖለቲካ ፓርቲዎች የመጡ ነበሩ። እንደምታውቀው የኢዜማው መሪ ፕሮፌሰር ብርሃኑ ነጋ ከኦነግ አቶ ቀጀላ መርዳሳ እንዲሁም ከአብን ሊቀመንበሩ በለጠ ሞላ ነበሩ የተሾሙት። እና ወደ እነዚህ ሁለት ሰዎች እንዳልከው ከማለፋችን በፊት እነዚህ 3 ሚኒስትሮች ከ2014 እስካሁን እስካለንበት እስከ 2016 ድረስ ምን አከናወኑ ብለን ብናይድ በስም ረገድ እንኳን የፕሮፌሰር ብርሃኑ ስም ጎልቶ የሚወጣ ይመስለኛል በእኔ በኩል። ምክንያቱም እንደምታስታውሰው ባለፉት 2 ዓመታት የ2014ና 2015 የ12ኛ ክፍል ብሔራዊ መልቀቂያ ፈተና ተከትሎ ስማቸው ጎልቶ ተነስቷል። ምክንያቱም አዲስ የአፈታተን ስልት ነው ያመጡት። ከዚህ በፊት ሰጥ የነበረውን በዩኒቨርሲቲዎች ቅጥር አደረጉት። ከዛም በኋላ ደግሞ ታይቶ መታወቅ መጠን የሚያልፉት ሰዎች ቁጥር እጅግ ተማሪዎች ቁጥር እጅግ አነስተኛ ሆነ። በድምሩ ላይ ከአንድ ሚሊዮን በላይ ተማሪዎች አሉት 2014 እና በ2015 ማለት ነው። የአፈታተን ስልታቸው ያው ከትምህርት ጥራት ጋር የይዘው የሚያብራሩት አሉ። በአንጻሩ ደግሞ የሚተቿቸውም አሉ። የሚሆን ሚኒስትር ከስር ያላችሁትን ነገር ከየት አምጥተው እነዚህ ተማሪዎች ሊፈተኑ ትችላሉ? ብዙ የሴራ ትንተኖችም አሉ እዛ ውስጥ አንገባም ለጊዜው። ግን ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ በተገኙበት እሳቸው ፕሮፌሰር ብርሃኑ ትምህርት ሚኒስትሩ በተገኙበት አንድ መድረክ የትምህርት ንቅናቄ መድረክ ይመስለኛል ይህን የአፈታተን ስልት ተችተውት ነበር ጠቅላይ ሚኒስትሩ። የቃል በቃል ለመጠቀም የትምህርት ጥራት ማለት ተማሪዎችን አንድ ቦታ ሰብስቦ መፈተን ማለት አይደለም ብለው ነበረ። ፈተና የመጣው እንደምታውቀው ፕሮፌሰሩ ከመጡ በኋላ ነው። በዚህ ጉዳይ ብዙ ይተቻሉ። ሌሎች 2 ሚኒስትሮች ግን አሁን የባህልና ስፖርት ሚኒስትሩ ቀጀላ መርዳሳ፣ የኢኖቬሽን ቴክኖሎጂ ሚኒስትሩ በለጠ ሞላ እንዲህ እንደ ፕሮፌሰር ብርሃኑ ስማቸው ጎልቶ ሲወጣ አላስተዋልም። ብዙ ስራዎችን እየሰሩ ሊሆን ይችላል፣ ግን እስካሁን ባለ መረጃ እንደ ትምህርቱ ጎልቶ አላየነውም ማለት ነው። ያው እንግዲህ ወደፊትም ያው የተወሰኑ ጊዜያቶች ስለሚኖሩ የተሻለ ስራ ይሰራሉ ተስፋ እናደርጋለን። የመጨረሻ ጥያቄ ማድረገው ቢሆንስ ከሁለቱ አዲስ ተሿሚዎች ምን ይጠበቅ? ጥሩ። ከሁለቱ ያለው ያው የምክትል ጠቅላይ ሚኒስትሩ ቀደም ሲል እንዳልነው የጠቅላይ ሚኒስትሩ ጥላ ስለሚሸፍነው ለዛ በሚል ውጭ ጉዳይና ጤና ሚኒስትር ላይ እናተኩር። የውጭ ጉዳይ ሚኒስትሩ ታዬ አጽቀሥላሴ ዶክተር ላይ የገጠማቸው አይነት ፈተና የሚገጥማቸው ይመስላል፣ ወይም የመጡበት የጭንቅ ሰዓት ነው ማለት ትችላለን። ዶክተር ላይ የነበሩበት የኮሮና ጊዜ ታስታውሰዋለ። አሁን ደግሞ የአምባሳደር ታዬ የመጡበት ጊዜ ኢትዮጵያ እንግዲህ እንደምታውቀው ለምሳሌ በቅርቡ ታህሳስ 2 የኢትዮ ሶማሊላንድ ስምምነት አለ፣ የመግባቢያ ስምምነት። እሱን ተከትሎ በቀጠናው ያሉ በዙሪያችን ያሉ ሀገራት ከአንድ ሀገር በስተቀር በይፋ ካልገለጸች ሁሉም ተቃውሞ የሶማሊያን ሉዓላዊ ግዛት አንድነትና ሉዓላዊነት እናከብራለን ብሏል። ስምምነቱ እንደማይቀበሉ ተናግረዋል። ሌላው ደግሞ የታላቁ ኢትዮጵያ ህዳሴ ድርድር አለ። ለዚህ እንኳን አዲስ አይደሉም እርሳቸው። ብዙ ጊዜ
በቋሚ መልእክተኛ ስለነበሩ የተባበሩት መንግስታት ብዙ ጊዜ አቋማቸውን አንጸባርቀዋል። ይህን ስምምነት በተለይ ኢትዮ ሶማሊላንድ እና ከሶማሊያ ከሀገሪቷ ጋር የተፈጠረውን ውጥረት እንዴት ያደርጉታል የሚለው ከባድ የሚሰራ ነው። እንግዲህ የተባበሩት መንግስታት በል፣ ኢጋድ በል፣ አረብ ሊግ በል፣ አውሮፓ ህብረት በል፣ ዩኬም በል፣ ዩናይትድ ስቴትስ በል፣ ዩናይትድ ኪንግደም ሁሉም የሶማሊያን ግዛት አንድነትና ሉዓላዊነት እናከብራለን ብለው መጥተዋል። እሳቸው በውጭ ጉዳይ ሚኒስትርነት የሚመሩት ይህ መስሪያ ቤት ይህንን አሳምኖ ስምምነቱን ተግባራዊ እንዴት ያደርገዋል የሚለውን አንደኛው የሚጠበቅባቸው ስራ ነው። በዋናነት ግን የተዘነጋ የሚመስለኝ የተወረረው የኢትዮጵያ መሬት ነው። በሱዳን የሰሜን ኢትዮጵያ ጦርነት ከተቀሰቀሰ በሁለተኛው በሶስተኛው ቀን ሱዳን ከ50 እስከ 60 ኪሎ ሜትር ከዛም አብልጠው የሚናገሩ ሰዎች አሉ ተወሮ ተይዟል። ያንን ደጋግሞ የሚናገረው መንግስት ምንድነው በዲፕሎማሲያዊ መንገድ እናስመለሳለን ጦር አንገት ምን እንዳለው እርሳቸው የሚመሩት የውጭ ጉዳይ ሚኒስትር ይህንን ነገር ያስመልሰዋል ወይ? ሌላኛው ቅድም በጨረፍታ አይደለም ስታለ ኢትዮጵያ ህዳሴ ግድብ ድርድሩ አቋርጫለሁ ባለች ግብጽ ጠቅላይ ሚኒስትሩ በራችን ክፍት ነው ብሏል። ባለፈው ነበራቸው የምክር ቤት ውሎ ይህንን እሳ አስቀጥለው እንደ ከዚህ ቀደም በከፍተኛ የዲፕሎማሲያዊ በላይነት ያስጠብቁታል ወይ የሚለውም ይጠበቅባቸዋል። ሌላው መንግስት ደጋግሞ ሲናገር እንደምሰማው ዜጋ ተኮር ዲፕሎማሲ ይከተላለሁ ነው የሚለው ሰው ላይ ለማተኮር ነው። ይህ በእንዲህ እንዳለ ግን በሳውዲ አረቢያ እና በሌሎች አረብ ሀገራት በርካ በአስር ሺዎች የሚቆጠሩ ኢትዮጵያውያን በእስር ቤት የሚገኙ ማጎሪያ ስፍራዎች የሚገኙ ማለት ነው። ይህንን ከየት ማንጠተን አይደለም ያለው እነ ሂውማን ራይትስ ዎች ሰፊ ዶክመንተሪ ወይም ዘጋቢ ፊልም አውጥተውበታል። ይህንንስ እንዴት ነው ከየሀገራቱ መንግስት ጋር ተደራድረው እንዴት ነው የሚያስለቅቋቸው የሚለሆኑ ማየት እንችላለን። ሌላው እስካሁን ያልሆነ ግን ሊሆን የሚችል እድል ያለው ብዬ የምገምተው ምንድን ነው የአማራ ክልሉ ውጊያ በተመለከተ ነው። የሰሜን ኢትዮጵያ ጦርነት ሲቀሰቀስ ቢያንስ 13 ጊዜ ኢትዮጵያ በተባበሩት መንግስታት ጸጥታው ምክር ቤት ቀርባ መነጋገሪያ ሆነ አጀንዳ። ያ ይሁን እንግዲህ የሀገር ውስጥ ጉዳይ ነበር፣ በኋላ ላይ ዓለም አቀፍ እየሆነ የመጣው አሁንም የአማራ ክልል ቀውስ በአስቸኳይ እልባት ካልተገኘለት በአንድም ይሁን በሌላ መንገድ ወደ ዓለም አቀፉ ማህበረሰብ ሊያመራ ይችላል። እዛስ የጸጥታው ምክር ቤትን ኢትዮጵያን እና መንግስታቸውን እንዴት ነው የሚከላከሉት የሚለውም ተጠባቂ ይሆናል ማለት ነው። መሐመድ የጤና ሚኒስትር ከአዲሱ ጤና ሚኒስትር ከዶክተር መቅደስ እንግዲህ እሳቸው ባለሙያ ናቸው፣ አምባሳደር ታዬ ባለሙያ ናቸው። ወደ 3 አስርት ዓመታት በዚሁ ሙያ ውስጥ እንደቆዩ ትናቸዋል። በዛሬው የምክር ቤት ብሎ ብዙ ይጠበቅባቸዋል። የፓርቲ አባል አይደሉም። እንግዲህ ኢትዮጵያ ውስጥ ብዙ ጊዜ የሚነሳው ነገር ምንድን ነው በተመጠጠቅ ስካድሬ ይሾማል ነው። ሙያውን የማያውቁት ሰዎች ብዙ ነገር ያበላሻሉ ነው። እሳቸው ብዙ የቆዩበት ነው፣ ብዙ ይጠበቅባቸዋል። ዶክተር መቅደስም በተመሳሳይ እዛው ጤና ውስጥ የቆዩ ሰው ናቸው፣ እስከ ዓለም ጤና ድርጅት ድረስ ያገለገሉ ናቸው። በኢትዮጵያ ብዙ ስራዎችን ሰርተዋል፣ ሽልማት እንደተበረከተላቸው ዛሬ ሰምተናል። እርሳቸውም ብዙ ስራዎች ይጠበቅባቸዋል። በዋናነት አሁንም እንግዲህ ለምሳሌ ትግራይ ክልልን ብንመለከት የወደሙት የጤና ተቋማት አሉ፣ እነሱን ጤና ተቋማት መልሶ መገንባት ይጠበቃል። እንደምታየው ደግሞ አከራካሪ ቢሆንም ድርቅ ነው ረሃብ ነው በሚለው በዛ ላይ የሚጎዱ ሰዎች አሉ። የተመጣጠነ ምግብ እጥረት ባለማግኘታቸው ብዙዎች እያለፉ መሆኑ ይነገራል። የህክምና እጥረት እንዳለ፣ የህክምና አቅርቦት መድኃኒቶቹ እጥረት እንዳለ ይነገራል። ይህንንስ እርሳቸው የሚመሩት ሚኒስቴር እንዴት ነው የሚወጣው የሚለውም ይጠበቃል። ይህ በእንዲህ እንዳለ ግን አሁንም በአማራ ክልልም በኦሮሚያም ግጭቶች አሉ። በእነዚህ ግጭቶች ምክንያት የተለያዩ መሰረተ ልማቶች እየወደሙ መሆኑ ይነገራል። ከዚህ አንጻር እንግዲህ ውሃ ቀዳ ውሃ መለስ እንዳይሆን ከካቢኔ አባልነት የተቀላቀሉት መንግስት ጋር ምን አይነት ነገሮችን ተወያይተው መፍትሄ ያበጃሉ ብሎም ይጠበቃል። ምክንያቱም መሰረታዊ አገልግሎቶች፣ ሰላማዊ ሰዎች የሚገለገሉባቸው ተቋማት በጦርነት አይነኩም። እንግዲህ የዓለም አቀፍ ህግ ነው፣ የጦርነት ህግ ነው። ከዚህ አኳያ ምን ያደርጋሉ በሚለው ይጠበቃል። የመልሶ ግንባታው እንደተጠበቀው ነው። ከዛ ውጭ ሌሎች ወረርሽኞች የሚነሱ እንሰማቸዋሉ፣ ወደፊት እንመለስባቸዋለን ማለት ነው። መልካም። እንግዲህ ተሿሚዎቹ ቀለል የሚባል ስራ የሚጠብቃቸው አይመስልም። ስለዚህ ትልቅ ስራ ነው የሚጠበቅባቸው ማለት ነው። ተመልካቾቻችን ወደ ሚኒስትረ ስላሴ ታምራት አምራችኋል።